موسيقى በጣም እግዚአብሔር ይባርካችሁ ገና አምልኳችን ይከተላል ዝግጅታችን ይከተላል ከዚህ ቀጥሎ ግዴ ታምራት ወደዚህ ይመጣና ግን እናንተን መሳበልተን እንመለስ ትመለሳላችሁ ቃል ትገባላችሁ ጨርሰንውጣ እሺ ስለዚህ ጥያቄና መልሱን የሰጣችሁን ወረቀት ስማችሁን ከጀርባው ጽፋችሁ አላለም ነው የጠያቂው ስም ከጀርባው መጻፍ አለበት የጠያቂው ስም ከጀርባው መጻፍ አለበት መልሱ አይጻፈም ከጨረሳችሁ ትሰጡኛላችሁ አንድ ቁጥር ተቀብያለሁ እንግዲህ እርግጠኛ ነኝ መልሱን እንግዲህ አሳልፋችሁ እንዳልሰጣችሁ ሶስት መልሶልኛል እሺ ስድስቱም ጥያቄዎች መጥተዋል እነዚህ በመጨረሻ የሚጠየቁ ናቸው ታምራት ከተዘጋጀ ወደዚህ አዎ አንድ ቃል እሺ የተወደዳችሁ የጀሚም ቴሌቪዥን ቤተሰቦቻችን በሀገር ውስጥም ከሀገር ውጭም የምትገኙ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ ዋዜማ በዓል ወይንም ደግሞ መታሰቢያ በዓል ሁላችንም አደረሰን ማለት እንፈልጋለን። እስካሁን ድረስ በነበረን ቆይታ ደስተኞች እንደሆናችሁ እናምናለን። ዛሬ ደግሞ አንድ የተለየውንና የመጨረሻውን ነገር ይዘን ምንቀርብበት ነው። ለበረካታ ጊዜያት የጥያቄና መልስ ውድድር ስናካሄድ ቆይተናል። ብዙዎች እየተነከሩ የመጡ ሌሎች ደግሞ ወደ የቤታቸው የተመለሱ በርካታ አገልግሎቶች ተወዳዳሪዎች ነበሩ። ዛሬ እንግዲህ እንዲያም ይያልን ወደ ፍጻሜው ደርሰናል። ፍጻሜው ላይ ደግሞ አማኑኤል ደረጀና ዮናታን ዳዊት ደርሰዋል ማለት ነው። ከዚህ ቀደም እንደተናገርነው በዚህ ውድድር ላይ አንደኛ ለወጣ ሰው እሺ በኋላ እናገራለሁ በግ ምናምን እየተበቁ ነው ደስ ይላል መልካም ነው እንግዲህ ሽልማቶቻችን አዘጋጅተናል ማለት ነው ውድድራችንን አሁን እንጀምራለን ጥያቄና መልስ ውድድራችን ሊካሄድ ነው ተወዳዳሪዎችን ወደዚህ እጋብዛለሁ በጣም በጉጉት ራሳቸውን እየተበቁ ተመልካችም እየተበቀ እንደነበረ እናውቃለን አማኑኤል ደረጀና ዮናታን ዳዊት እስቲ በጭብጨባ እንቀበላቸዋለን ታዳሚዎቻችን በቅድሚያ ራሳችሁን ታስተዋውቁናላችሁ ስማችሁና ኬት ቤተክርስቲያን ኬት አጥቢያ እንደመጣችሁ በየተራ አስተዋውቁ እኔ ስሜ አማኑኤል ደረጀ ይባላል የመጣሁት ከ6 ኪሎ ጎበ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ ነው 6 ኪሎ አጥቢያ ጭብጨባ አይደለም እሺ ዮናታን ይባላለሁ ዮናታን ዳዊት ከኢንክራይስት ቤተክርስቲያን በሪያል ሊደርሺፕ የሚባል ደግሞ ሊደርሺፕ ትምህርት ቤት ተማሪ ነዛ እሺ ለዮናታንም እናጨብጭብለታለን አንድ ጥያቄ በመጠየቅ ነው መጀመረው እንግዲህ እናንተን አምኖ የላከ አጥቢያ ቤተክርስቲያን እንዳለ ይታወቃል በራሳችሁ መንገድ ልትመጡም ትችላላችሁ ቀድማችሁ ቀጥታ ነው ዛሬ በበዓሉ ቀን ላይ ነን ያለነው እንደው የዛሬውን የጥያቄና መልስ ውድድር እንዳትሰጉብኝ ወይንም ደግሞ እንዲጠብቁ የሚል መልእክታችሁን ቀድማችሁ ተናዘዙ ካማን ነው የሚጀምረው ካለበለዚ አጥቢያ ነው ማስቀይረ ኦፍኮርስ እስቲ የዛሬ ውድድር ምን አይነት ነገር ሊኖረው ይችላል አው የምትጠብቀው ነገር ምንድነው ነው ስታየው ዮናታን ፈራው ምስ አረ ወዲዋል ሳይ ወዲዋል እሺ ያው most probably ያው ዛሬም የክርስቶስ ኢየሱስ የልደት በዓል ያከበረን ስለሚሆን ምናልባት አሁን ስመጣ ነው ሲሚያረኩ ተያዥነት ሊኖር ይችላል በያስባለሁ እና ጥሩ ጊዜ እንደምናሳልፍ ኤክስፔክት አረጋለሁ ስለዚህ ለቤተ ክርስቲያን ለቤተ ሰብ ለወዳጆች የሆነ ነገር በላቸዋል ካሸነፍኩ ብለ ቃል ገባው ነው
ያው ለደምችለን አንድ ነገር ነው ለወዳጆች ለሁላችሁም እንኳን ለጌታችን ለመዳኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እንዲሁም ደግሞ ካሸነፍ ክርስቶስ እንደምትሰጡኝ ተስፋ አረጋለሁ አመሰግናለሁ አሃ ካሸነፍ እነሱ እንዲሰጡ አንተ ተቀበለ የለም እሺ በጣም ጥሩ ዮናታን እሺ አመሰግናለሁ ሁላችሁንም ወዳጆቼን እንኳን ለገና በዓል በሰላም አደረሳችሁ ማለት ፈልጋለሁ ከዛ ባለፈ ያው እንግዲህ ውድድር ስለሆነ ፕሮሰስ ነው ያው ፕሪዲክት ማድረግ አይቻልም ወንድሜን ባላሸነፈው ደስ ይለኛል አቤት መንፈሳዊነት ይሄ ነው እንግዲህ የተተና ጥግ ወንድሜን ባላሸነፈው ይሄው ለድል እየሰጠ ነው እና ተተና አንድ ጊዜ እንደዚህ ነው አንድ ጊዜ ምን ሆነ አባት ለልጁ ተተና አስተማረው አሉና ጴንጤ ትሁት ነው ዝቅ ያለ ነው ነገሮችን ያሳልፋል ብሎ ነው ያስተማረውና አንድ ቀን ምሽት 12 ሰዓት ላይ ወክ ያረጋሉ እና ወክ ሲያርጉ አንድ ግንብ ስር አንድ ታያ አጥፈ ብላ ተኝታለች ልጅ ዛን ጊዜ አያውና አየና ወደ አባቱ ዞር ብሎ ምን ቢሎ ጥሩ ነው አባዬ እቺ አያ በጌታናት እንዲያሉ ተተና የሚመስለው ሰው አሁን አሁን ትሁት ነኝ ይያልክ ነው አይ መልካም ነው ሳጨብጭቡላቸው እሺ 10 ጥያቄዎችን አዘጋጅተናል እነት ነው ውድድሩ በአልባል የሚሸቱ ወይንም ደግሞ ስለ ክርስቶስ ትኩረት ያደረጉ ጥያቄዎችን ነው ያሰናዳ ነው 10 ጥያቄ አዘጋጅተናል እንግዲህ እኩልነት ከመጣ መለያ ነገሮችን እናዘጋጃለን በመጨረሻ ማለት ነው ስለዚህ ተራ ቁጥሮችን ትመርጣላችሁ በዛ ተራ ቁጥር መሰረት ጥያቄዎችን እናቀርባለን ወደ አማኔል ነው መመጣው ከአንድ እስከ 10 ተራ ቁጥር አለ ተራ ቁጥር ጥራልኝ ሁለት እሺ ነገር ግን ለደሆች በጽድቅ ይፈርዳል ለምድርም የዋሆች በቅንነት ይበይናል ባፉም በትር ምድርን ይመታል በከንፈሩም እስትንፋስ ክፎችን ይገድላል ያለው ማን ነው ስለማንስ ተነገረ አክቹአሊ ትንቢት መጽሐፍ ላይ ያለ ጥቅስ እንደሆነ ኤክስፔክት ማረጋው ኢሳይያስ ይመስለኛል ስለ ኢየሱስ መሰለኝ ደሳለኝ ምናም የሚባሉ ነገሮች የለም ቀጥታ ነው ዛሬ በዓል ነው ቁርጥ ቁርጡ ነው ኢሳይያስ ስለ ኢየሱስ አለ ኢሳይያስ ስለ ኢየሱስ ጉባኤው አገልግሎት አሉ እዚህ ይፋረዱን ኢሳይያስ ስለ ኢየሱስ ነው ያለ ነው ትክክል ነው መልሶታል ነገር ግን ለደዎች በጽድቅ ይፈርዳል ለምድርም የዋዎች በቅንነት ይበይናል ባፉም በትር ምድርን ይመታል በከንፈሩም እስትንፋስ ክፎችን ይገድላል ትንቢተ ኢሳይያስ ምዕራፍ 11 ቁጥር 4 ላይ እናገኛለን ነብዩ ኢሳይያስ ለጌታችን ኢየሱስ ነው አጨብጭውለት የመጀመሪያው ተመልሷል ማለት ነው አማኔል ደረጀ ሲቀጥል ወደ ዮናታን ነው ምዞረው ተራ ቁጥር 1 ጌታችን ኢየሱስ ከመወለዱ በፊት በትንቢት ነብዩ ኢሳይያስ የተናገረለት አራት ስሞች ነበሩ። እነዚህ ስሞች ማን ማን ናቸው? አማኑኤል አንደኛ፣ ሁለት ኢየሱስ፣ የእግዚአብሔር ልጅ ሃያል ሎላ ሃያል መካር ስሞች ከሆኑ ዛሬ እንግዲህ ፍጻሜ ስለሆነ ብዙ ማባባዮች ላያስፈልጉ ይችላሉ ቀጥታ ነው ነገሮችን የምናደርገው እንግዲህ ጌታችን ኢየሱስ ከመወለዱ በፊት በትንቢት ነብዩ ኢሳይያስ የተናገረለት አራት ስሞች ወንድማችን ዮናታን ዳዊት የመለሳቸው አይደሉም ህፃን ተወልዶልናል ወንድ ልጅም ተሰጥቶናል አለቅነትም በጫንቃው ላይ ይሆናል አለና ስሙም ብሎ እስቲ በሉት ድንቅ ግድላችሁም እናውጀው እንጂ ድንቅ መካር አንድ ሁለተኛ ሃያል አምላክ ሶስተኛ የዘላለም አባት አራተኛ የሰላም አለቃ ተብሎ ይጠራል ለዚህ ድንቅ ስም እስቲ ጭብጨባችሁን ጌታ የተባረከ ይሁን አራቱ ስሞች እነዚህ ናቸው ዮናታን ዳዊት የመጀመሪያውን ፔናልቲ እሺ ቀጣይ የምዞረው ወደ አማኑኤል ደረጀ ይሆናል ተራ ቁጥር 5
ተራ ቁጥር 5 ምን ይመስላል ጥያቄ? እሺ ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስ አገኙት። በዚህ ጊዜ ኢየሱስ ክርስቶስ የስንት አመት ነበር? የ12 አመት ልጅ ነበር። ሞክር የ12 ነው። ምክንያቱም ኢየሱስን አይ ቲንክ ይዘውት ሄደው ከዛ ረስተውት ሲመለሱ መቅደስ አካባቢ ሲነጋገር ነው ያገኙት። ስለዚህ 12 አመት እንደሆነ ያነበብኩት ካልተሳሳትኩኝ ማለት ነው። ምንድነው ነበርኩኝ አስመሰለ በዛ ነበርኩኝ 12 ነው እርግጥ ነው በደንብ ነው ማቀው? አዎ 12 አመት እንደሆነ ያነበብኩት። እርግጠኛ ነህ? ደምድማል ትምላለህ? እምላለሁ። ምን ብለህ አጨብጭውለት። 12 አመቱ ነበር። እግዚአብሔር የተባረከ ይሁን። ኤን በሉቃስ ወንጌል ምዕራፍ 2 ቁጥር 46 ላይ የምናገኘው ነው ማለት ነው። ወደ ቀጣዩ ወደ ዮናታን ነው የምናልፈው። እንግዲህ አማኑኤል ደረጀ ከሁለቱን አግኝቷል። ዮናታን ዳዊት ደግሞ ቀጣዩን እንመለከታለን። 7 ተራ ቁጥር 7 ተራ ቁጥር 7 ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። ማን ስለማን የተናገረው ነው? ደግምልሃለሁ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። ማን ስለማን የተናገረው ነው? ቅዱሳኖች ከሷ አጥቢያ የመጣችሁ እንዳላችሁ እንትን ይያልኩ ነው። ስለዚህ ድምጽ እየሰማው ነው። ድምጽ አይቻልም ዛሬ ቲፎዞ ምናምን የለም። ሞክር። መልአክ ነው የተናገረው። ቀጥላ አትቁ። ለዳዊት ስለ ኢየሱስ በዓል ነው። በክርስቶስ ልደት መታሰቢያ በዓል ላይ አንጨክንም። አንድ የመጨረሻ ድል ነው መሰጠ። ማን ስለማን የተናገረው ነው? መልአክ ለዮሴፍ ስለ ኢየሱስ። መልአክ ለዮሴፍ ስለ ኢየሱስ። እስማ ከባር ከቤት ውስጥ የሆነ ሰው ስምህን ከየት ቤተክርስቲያን እንደመጣ በዛው ብትነግረ። መጋቤ ሊያሳበብ ባላለሁ እዚህ የመጣሁት ማገለግለው ሚኒስትሪ ወክየ ነው። ፔትራ ሚሽን ግሎባል ሆሊስቲክ ኢቫንጀሊዝም ሚኒስትሪ። መጋቤ ሊያስ ባላለሁ ከፔትራ ሚሽን ግሎባል ሆሊስቲክ ኢቫንጀሊዝም ሚኒስትሪ ነው የመጣሁት። የተናገረው መልአኩ ገብርኤል ነው። የተናገረው ለዘካርያስ ነው። የተናገረው ስለ ዮሐንስ ነው። ይጨበጨባል። ተናጋሪው መልአኩ ነው፣ ገብርኤል ነው። የተናገረው ደግሞ ስለ ዮሐንስ፣ ስለሚወለደው ስለ ዮሐንስ፣ ስለ ዘካርያስ እና ኤልሳቤጥ ልጅ ስለ ዮሐንስ ነው የተናገረው ማለት ነው። ወንድሜ ዮናታን ያው ሰላም ላንተ ይሁን ነው ማለት እንግዲህ። ምን እልሃለሁ ሌላ በበዓሉ እንደማታሳፍራቸው ነግራቸው የመጡት ያው ይጠብቁሃል። አሁንም ወደ ቀጣይ ልናልፍ ነው። ዮና አማኑኤል ተራ ቁጥር 8 ድንገት የቦታ አቀማመጣችሁ ይሆናል እንዴ? እንቀያይራችሁ? ተመችቷል ቦታው? ቀደም እኮ ይሁን ለተተና እኮ ነው አሁን ፍጻሜውን እንደዚህ ያረጋ ያለው። እሺ ተራ ቁጥር 8 ኦኬ። ማርያም በእርግዝናዋ ጊዜ ወደ ኤልሳቤጥ ሄዳ እንደነበር ይታወቃል። ምን ያህል አብረው አሳለፉ? ያው እንግዲህ የሚወልደው በ9 ወር የሚወለደው 6 ወር ነው ያለ ያሳለፈች ነው መጽሐፍ የሚነግር 6 ወር። እሺ ለዮናታን እድል ሰጥቼ ለሱ መከልከል ስለማልችል የመጨረሻ አንድ እድል ነው መሰጠ።
ماريام برغزنوا غزيو ديل سابيت يدا عندنا بري تاوقال من ياهل ابرو اسالفو اوكي سوستور شي سوستور يا مچارش ادلست بقاي لوقاس اونجيل مراف 1 قطر 56 لاي ناغنيوالن ماريامم سوستور يمياهل برسوازن تقمطتش ود بيتوام تملسچ يلال ارا دگماچم يچبچب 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 اشي قتل يوناتان ترى قطر سنت نارغو ترى قطر 3 ترى قطر 3 እሺ ገምት ጥያቄውን እ አይ ተተና ብቻ እንት መገመትም ይቻላል ስለገና ነው ስለገና ነው በጌታ የተቀባውን ሳይ ሞትን እንዳያይ በመንፈስ ቅዱስ ተረርቶ ነበር ደግመዋለሁ በጌታ የተቀባውን ሳይ ሞትን እንዳያይ በመንፈስ ቅዱስ ተረርቶ ነበር ይህ ጥቅስ سلمان ይናገራል ወይንም سلمان ነው የሚናገረው ጌታን የሚያየው ሰው ነው ወይስ سلمان ማለት ነገረኝ ያልከኝ ነው መልሱ አይ ጥያቄው እሺ በጌታም የተቀባውን ሳይ ሞትን እንዳያይ በመንፈስ ቅዱስ ተረርቶ ነበር እሺ ላቅልል ይህ ሰው ማን ነው ስምዖን እድል ሰጣሃለሁ አንድ ሽማግሌው ስምዖን ነው ልጆችን የሚባርከው ሰው የመጨረሻ ልጆችን የሚባርከው ሰው ስምዖን አጨብጭቡለት ስምዖን ነው በሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይና 26 ላይ እናገኘዋለን ይሄን ሐሳብ ማለት ነው ፉክክሩ እንደቀጠለ ነው ጥቂት ጥያቄዎች ናቸው የሚቀሩን ወደ ማኔል ዞር ያለው አራት አልተጠየቀም እሺ ተራ ቁጥር 4 ይሁን እሺ በደም በስማ ከአሴር ወገንም የምትሆን የፋኑኤል ልጅ ዳሽ የምትባል አንዲት ነብይት ነበረች እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ተናገር ነበር ታዲያች ሴት ማናት ስለማንስ ነው የተናገረችው ሃና ይመስለኛል ሃና አንተ ደግሞ የመሰለኝ እሺ አቃ ሃና የመሰለኝ ልዩ ሃና እሺ ሙሉ አርጓ ያው ነብይ አይ ስለማን ተናገረች ወይንም ስለማን ነው የተናገረችው ነው ጥያቄው ስማ ማን ነው ስለማንስ ተናገረች ነው ሃና ነች ያው ስለ ክርስቶስ ኢየሱስ ጋር በመውደድ ዙራይ ተያዘ ጉዳይ ስለሆነ የሷ ስም ሃና ነው ኦሬዲ ማን ነች ስላልከ ሃና በሚለው ሜንሽን አድርጌዋለሁ ያው ዞሮ ዞሮ ስለማን ተናገረች ንግግሯ ስለማን ነው የምትናገረው ወይንም ስለማን ነው ያው ስለ ክርስቶስ ነው ስለ ኢየሱስ ነው የሚሆነው ከዛ ውጪ ገና ነው ብለ ነው አይደል በቃ መወለ የውልደት ቀን ነው ብለ ኢየሱስ ኢየሱስ ይያልክ ነው ነብይት ሃና ትባላለች የተናገረችው ስለ ኢየሱስ ነው አልጨብጭቡለት አማኑኤል አልተቻለም ከአራት ጥያቄ ኦሬዲ አራቱን እስካሁን ድረስ መልሷል ዮናታን ከአራት ጥያቄ ስንት መለስክ አንድ ነው መለስኩ እሺ ቀጥል ተራ ቁጥር 8 8 ተጠይቋል ኦኬ 6 ተራ ቁጥር 6 እሺ በደም በስማ ዮናታን ይያደላውልን ማለት የተተናንተን እኔን ራሱ ውስጤን እሺ ድንገትም ብዙ የሰማይ ሰራዊት ከመላእኩ ጋር ነበሩ እግዚአብሔርንም እያመሰገኑ ዳሽ ወይንም ምን አሉ ደግመዋለሁ ድንገትም ብዙ የሰማይ ሰራዊት ከመላእኩ ጋር ነበሩ እግዚአብሔርንም እያመሰገኑ ምን አሉ መላእክቱ ናቸው እንግዲህ ሰራዊቱ ከመላእኩ ጋር ይላል መጽሐፍ ቅዱስ ከመላእክቶች ጋር ነበሩ ይላል
يا مسجنو من عرونو تملسو يا مسجنو تمل معاملتها كونجونات تناقر كفن لسو لسو ما هيدو تملسو بزوك على ندوات شوني زوار يالك اسو هيدو يلال سيم ملسو كن ندوات شوني زوار بدستا تملسو يلال السوار اللي لدي قاملت أساسنا رارا اللتار دنگتن بزو يسماعي سراويت كملاكو غارن برو اقزيابيرن ايام سجنو من عالو وينم سيام سجنو من يارون يام سجنوت زمرو يوننا قالو انتكاس من يارو يسوس يو حزبن اندمي بج I think in design it's nagar yalu and dilste mecher yalutin qal be qal tanager yemigenyom be lucas wengel miraf 2 qutr 13 lay yemigenyom dilste biye hizbun kechelma design it's mismo betekekel lalalew chilalbiye kezi wegen የሚመልس ሰው ፈልጋለሁ ይሄንን ለእናንተ ደግሞ ለቤቱ ድልስት አገልጋይ ዮርዳኖስ ንጉሴ ይባላለሁ የመጣሁት አጽናኝ መንፈስ ቅዱስ ሚኒስትሪ ወክዬ ነው የጄኤምኤም ቤተሰብ የተናገሩት ምንድነው ክብር ለእግዚአብሔር በአርያም ይሁን ሰላምን በመድር ለሰው ሁሉ ለሰው ልጆች ይሁን በሚል የተናገሩበት ክብር እግዚአብሔር አምላክ ይባርክ ቃሉን ሙሉ በሙሉ መናገር ስላለብን ሉቃስ ወንጌል ምዕራፍ 2 ቁጥር 13 ክብር ለእግዚአብሔር በአርያምም ይሁን ሰላምም በመድር ለሰው በጎ ፈቃድ አሉ ይላል እግዚአብሔር ቃል እንደዚህ ነው የሚናገረው እናመሰግናለን እሺ አማኑኤል የመጨረሻውን ተራ ቁጥር ነው የምጠራው አራት ጠርታል 10 መጨረሻው መጨረሻው 10 መደምደም ይሁን እሺ አስር በመጽሐፍ ቅዱስ ውስጥ ኢየሱስ የሚለው ስም ምን ያክል ጊዜ ተጠርቷል ኦር ተጠቅሷል ተጽፏል በመጽሐፍ ቅዱስ ውስጥ ኢየሱስ የሚለው ስም ምን ያክል ጊዜ ተጽፏል ኮንኮርዳንስ ማየት ኖርብናል መቼ ሜካራ ዝርዝር እውነት ሁለት አይነቶች አሉ እዚህ ሐሳብ ላይ እንግዲህ ኢን ዘ ኪንግ ጀምስ ወይንም ቨርዥኑ ላይ ሲቀመጥ ኬጂቪ የሚባለው ላይ የተቀመጠ ቁጥር አለ እንደገና ደግሞ ኤስቪ ላይ የተቀመጠ ቁጥር አለ ግን በሁለቱ መካከለ ውስጥ ወይንም ደግሞ በደረስክበት ቁጥር ውስጥ ካለ እሱን ይዝላሉ እነዛ ቁጥሮች ሩቅ አይደሉም ተቀራራቢ ስለሆኑ ማለት ነው ስለዚህ ግምቱን ነው አሁን ምን ያህል ጊዜ ተጽፏል የሚለውን difficult ምናልባት እንግዲህ አሁን ማይኩን አስተጋውና 2500 perception ነው አምኖት ራይት ዳሉን ቻለው ግን perception ነው ሰንሰንት 2500 2500 ያክል አንድ ድልስ ተመጨረሻ እሺ 750 750 በትክክል ጌታ ይባርክ አልተመለሰም ኬጂቪው የሚጠቅስልን 942 ነው ኤስቪው ደግሞ የሚጠቅስልን 925 ነው ስለዚህ ቢያንስ ከተቀራረብክ ብለን ነበር በጣም ርቀት ደግሞ ያንተ በቃ አንተ ራስህ ታቋዋለህ እንዴ ለስተቱ ራሱ ላመነበት አታጨበጭ ብለት አምኗል ራሱ እሺ ዮናታን የቀረው ተራ ቁጥር 9 ነው 9 ኦኬ እሺ ተራ ቁጥር 9 የመጨረሻው ጥያቄ ነው የሚሆነው በደንብ እንድትሰማ ነው የምፈልገው ለክርስቶስ ከተሰጡ ስሞች መካከል ስም በዛባር እንዶ ከሰነብቱ በፊት
لانت يا كريستوس لدت مندنا اوكي تسنابت كل دي يا كريستوس لدت لني قدم بلوكاس لاي اندتنببهو نو لني سلام نو which is christ نو ارل شالوم يالونا لني سلام نو رفت نو يا يسوس مولد لني نو انا يا هنوم مالت ميچلو اشي امانيلس انغدي ياو يا كريستوس يسوس يلدت بالانس حسب سطوتا نو تزميلي انا عند نغير بناغر دسيليال لمثال انت سوغا موبايل يزال ارل انا لاسكمو اشي مغلط ارل ميو غمت نو اي مجمره مغلط مالت ربي اشي انا منالبات انت يا له موبايل لاي موبايل بيبلاشب هنا لما سرى سري بيت بتوسدو انا يا سري موبايلو اندترا لا يتيقى واغا واغون كغزحبت بلا يتيقى تاسرو مارل كن منالبات اذا وسط يونه تقامي فايل كاله كفل تاسرونال انيا سوج حاتتنيا انا بدلنيا سالن انيا دغامي سو ارغو لمسرات اغزابير يتيقى يلجون دمنو اغزابيرم دمو لجون لمسطت ودوال علالم ስለዚህ يتيقى واغا ني بالبيتو ملاش ما يغناي بيونم فقرون كريستوس يسوع ستو لنيا ياسايبت تلك يونه بال نو بيينم امنو እና ኢየሱስን ስለኛ ስለሰጠን እግዚአብሔር ይባረክ አሜን አሜን ትልቅ መልእክት ነው እግዚአብሔር ይባርካችሁ ሁለታችሁንም ዘጠነኛ ጥያቄ የመጨረሻው ለክርስቶስ ከተሰጡ ስሞች መካከል በማቴዎስ ወንጌል ብቻ የምናገኘው በአጠቃላይ በመጽሐፍ ቅዱስ 3 ጊዜ ብቻ የተጠቀሰው ስም ማን ነው ልድገምልህ ለክርስቶስ ከተሰጡ ስሞች መካከል በማቴዎስ ወንጌል ብቻ የምናገኘው በአጠቃላይ በመጽሐፍ ቅዱስ ውስጥ 3 ጊዜ ብቻ የተጠቀሰ ስም ማን ነው? አማኑኤል እድልስተ ወይንስ ባለበት ተጸናለ እንዴት ነህ አንተ እንደነገሩን እንዳየሩን ወይንስ አይ እግዚአብሔር ከኔ ጋር ቢሆን ይሻላል አማኑኤል እግዚአብሔር ከኔ ጋር ቢሆን ይሻለኛል ብሎ አላ አንዳንድ ማሳረጊያዎች ደስ ይላሉና መሆነት እግዚአብሔር ካንተ ጋር ይሁን አሁንም ሆነዋል በመጨረሻው ጥያቄ ስለዚህ ጌታ ራሱ ምልክት ይሰጣቸዋል እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም ማን ትለዋለች አማኑኤል ብላ ትጠራዋለች የሚል ቃል እናገኛለን ትንቢተ ኢሳይያስ ምዕራፍ 8 ቁጥር 8 ላይ የጎረፈም ወደ ይሁዳ ይገባል ያጥለቀለቀም ያልፋል እስከ አንገትም ይደርሳል አማኑኤል ሆይ የክንፉ መዘርጋት ያገርን ስፋት ትሙላለች የሚል ቃል እናገኛለን እንደገና ደግሞ እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም ማን ትለዋለች አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል ትርጓሜም እግዚአብሔር ከዮናታን ጋር የመጨረሻው ተመልሷል አማኑኤል ይሰኛል ማለት ነው ነገር ግን በዛሬው የጥያቄና መልስ ውድድራችን የመጨረሻው ነው ሽልማት ቀላይነን ያለ ነው ማን አሸነፈ ይሄንን ጉዳይና ከሽልማት ጋር በተያያዘ እንዲሁም ስለቆይታ የGMM Television Managing Director የሆኑትን አቶ ተስፋይ ካሳውን ወደዚህ እጋብዝና ከሳቸው ጋር ቆይታ እናደርጋለን ታምራት ሞቲ ከናንተ ጋር ነበርኩኝ ለነበሩ ተወዳዳሪዎች አንድ ጊዜ ሞቅ ያለ ጭብጨባ ታምራት በጣም እናመሰግናለን በጣም ጥሩ ቆይታ ነበር ያው ከሞላ ጎደል ብዙ ጥያቄዎች ተመልሰዋል ጥሩ ደሞ ግንዛቤ እንደሰጣችሁ ተስፋ አደርጋለሁ ወደ መጨረሻው ማጣሪያ ጥያቄ ነው ምናልፈው መጨረሻ ማጣሪያ ጥያቄ በፍጥነት እናደርግና አሸናፊው የሚለየው በኋላ ይሆናል በዚህ መሰረት ከአንድ እስከ 6 መጥራት ትችላላችሁ ማን ላይ ነው ቆሞ አንተ ላይ ነው ኦኬ ስለዚህ ማን ነው አንሱ ነው አንተ ነው አንተ ነህ እሺ ስለዚህ ቁጥር ጥራ እሺ 3 ቁጥር አ ነው እሺ ስለዚህ አቀደም ጀመረው አቀደም ከኔ ጀመረው ኦኬ ስለዚህ ካንተ ነው ቁጥር ጥራ አንድ ኦ አንድ ቁጥር እሺ አንድ ቁጥር ይከታ እሺ አንድ ቁጥር
ፓስተር ቃላብ መርሳ መቼም ወደዚህ አልጠራም ቆይዛው ሆነ ጥያቄን ተጠይቃለ እሺ ጥያቄው ኢየሱስ መስቀል ላይ ሆኖ ከተናገራቸው ቃላት ሶስቱን ጥቀስ ኢየሱስ መስቀል ላይ ሆኖ ከተናገራቸው ቃላት ሶስቱን ብቻ ጥቀስ አንደኛው ኤሎሂም ነው ሰብ አንደኛው ኤሎሂም ሁለተኛው አምላክ አምላክ ወይ ሚል ስም ነው አይደል የጠየቁት ጥያቄ ኢየሱስ ተሰቅሎ መስቀል ላይ ሆኖ ከተናገራቸው ቃላት ሶስቱ ኤሎሂም አምላክ ሆይ ለምን ተውከኝ አልፈል ለምን ዝላይ ስለዚህ እኔ ወደ አንተ ነው እሺ እድል ሰጥቷል ያስተካክል ይያደን ኦኬ መስቀል ላይ ሆኖ ነው አይደል አዎ አንደኛው ኤሎሂም ኤሎሂም ሚል ነው እሺ አምላክ ሆይ አለበት አዎ ለምን ተውከኝ አለ አዎ ወይም ደግሞ የሚያደርጉትን አያውቁምና ይቅርበላቸውም ሚል አለ እሺ ፓስተር ቃላብ በትክክል ተመልሷል ተብሏል ሁላችሁም አጨብጭቡለት በጣም እናመሰግናለን ፓስተር ቃላብ እሺ ቁጥር 3 እሺ ያ 3 እንዴት እንደፈለካት በጣም ፈልጋታል እቺ ነገር እንቀየረው መሰለኝ አይ ማቀፍ ጥያቄ ሳይሆን አይቀር እሺ ሃይማኖት ነይ ወደዚህ መጽሐፍ ቅዱስ ውስጥ ረጅም ስም ያለው ማን ነው ለሱ አዎ መጽሐፍ ቅዱስ ውስጥ ረጅም ስም ያለው ማን ነው እንግዲህ በመጽሐፍ ቅዱሳችን ውስጥ ረዘም ያሉ ስሞች ብልክ ይደለን ያሉት ሁለቱ ልትቀስልሽ አንደኛው ቴልጌል ቴልፌልሶር ነው ሁለተኛው ማሄር ሻላል ሃሽባዝ ሚል ነው ሁለቱ ረጅም ስሞች ናቸው እኔ ማቀው ግን ተተማርኩትም መልሶ አይደለም ግን እድል ስጥክ እሺ ከዚህም ረዘም አለ ኢሳይያስ ላይ ነው ያለው ቃሉ ካስታወስክ አዎ እንግዲህ ረጅም ስም 10 ስም የቴልጌል ቴልፌልሶር ነው አንደኛው ሁለተኛው ማሄር ሻላል ሃሽባዝ ነው ከዚህ ሌላ ረጅም ስም አላቀም እኔ መልሱ ኢሳይያስ 8 ላይ ነው ያለው ኢሳይያስ 8 ቁጥር 4 ላይ የኢሳይያስ ልጅ ነው ምርኮ ፈጠነ ብዝበዛ ቸኮለ እግዚአብሔር ነው ቅድም ይጠራው ትርጉሙ እሱ ነው አዎ መልሱ ታይ ከነ ትርጉሙ ነው የሚያቀው ያው ትርጉሙን ተና ኢቨን ኢኩቫለንት ነው ቴልጌል ቴልፌልሶር ከሚል ጋር ኢኩቫለንት ነው ነበራቸው ቁጥራቸው ማለት አዎ ቁጥሩ በሁለቱም ነው አዎ ሁለቱም ያስኬድ ይችላል እኔ ይገር ማለት እነዚህ ስቦች ዛሬ ገና መስማቴ ነው በጣም የሚገርሙ ነገሮች መጽሐፍ ቅዱስ ላይ ብዙ ማናቃቸው ነገሮች አሉ ማለት ነው በጣም ጥሩ ዳኞች ነጥብ ያያዙ ነው እኔ ያያዝኩ አይደለም ቁጥር አራት ፓስተር ዮሐንስ ቅድም የተነሳ ነው ገልብ ተገልብጦ ይጠየቃል ማለት አይ ነው ችግር የለም ህፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል የሚለውን የጌታችን ኢየሱስ ክርስቶስን መወለድ የሚመለከተው ትንቢትን የተነበየ ነቢይ ማን ነው ምዕራፍና ቁጥር የሚል ነው እሺ ነብዩ ማን ነው ይሄን የተነበየው? ነብዩ ኢሳይያስ ነው። እሺ። ምዕራፍ 9? አዎ ይበቃ። በጣም እናመሰግናለን ፓስተር ዮሐንስ በጣም እናመሰግናለን ጥያቄው ተመልሷል የቀሩት ጥቂት ቁጥሮች ናቸው። 6 እሺ። 6 6 ቁጥር ማን ይጻፉ? ስም አልጻፋችሁ? 6 የጻፈው ማን? አንያ ወደዚህ ፍሬ እንግዲህ ፍሬት በዛየን የጂኤምኤም ቤተሰብ ነች በርካታ ፕሮግራሞችን ታዘጋጅ ነበር ዜና ታነብ ነበር እንግዲህ ከረጅም ጊዜ ቆይታ በኋላ ወደ ጂኤምኤም ተመለሳለች ዛሬ ደግሞ ጥያቄ ይዛ መጣለች ለቀየረው ያሰብኩኝ ነው ከዚህ በፊት ብዙ ስለተጠየቁ ምናልባት ተጠይቀዋል ብዬ ስላሰብኩኝ ማንንም ጠየቀ እኔ ነው እንዴሽ መጽሐፍ ቅዱስ ላይ በአማርኛው ትርጉም
ባለጌ ተብሎ የተጻፈ በግብሩም ክፉ ነበር የተባለ ሰው ማን ነው? ቃል በቃል ባለጌ ተብሎ በግብሩም ደግሞ ክፉ ነበር የተባለ ሰው ናባል? አዎ ትክክል። ያቄው እሱን ማይዘው ሜዳቸው። እሺ በጣም እናመሰግናለን። እሺ ቁጥር ያቄ ቁጥር ናታን 5 5 እሺ ቁጥር 5 አለምሸት ሞገስ ወደዚህ ተመጣን። አለምሸት ሞገስ በጂኤምኤም ቴሌቪዥን የመጽሐፍትና ህይወት አዘጋጅ ነው። እንደዚህም ደግሞ የጂኤምኤም ቴሌቪዥን ኦፊስ ማኔጀር። እኔ ማቀርባት ጥያቄ ዝነኛ ጥቅስ ነው። የጌታ ፈቃድ ይሁን ብለን ዝም አለን የሚለው ጥቅስ በየትኛው ክፍልና ምዕራፍ ላይ ይገኛል? በምን ምክንያትስ ይህ ተባለ? ለማን ነው? ዮኒ ዮናታ። እሺ የተባለው አይ ቲንክ ማቲያስን ሐዋርያ ለማድረግ ከሐዋርያት አንዱ ለማድረግ ክፍሉን አላቅም። ጥያቄው እስኪ ይደገም። ጥያቄው የጌታ ፈቃድ ይሁን ብለን ዝም አለን። ይሄ ዝነኛ ጥቅስ በየግርግዳው አለ። አሁን በሰዎች ልብ ውስጥ መኖር ስላለበት ነው። ደግሞ በምን ምክንያት ይህ ተባለ? መቼ? ሁኔታዎችን አንድ ላይ ብትጠቅሳቸው ሐዋርያት ላይ ታገኘው ቦታውን ጥሩ ነበር። ሐዋርያት ላይ አዎ ጌታ ፍቃድ ይሁን ብለን ዝም አለን። ጥያቄ ሲሆን እኮ ነው የሚጠፋብኝ። ኦኬ በምን ሁኔታ ነው የተባለው? ነው የጌታ ፍቃድ ይሁን ብለን ዝም አለን የተባለው በሐዋርያት ስራ ላይ ነው። ልክ ነው። በምን ሁኔታ ላይ? በምን አካባቢ? ማን አለው? ለምን አለው? በምን ምክንያት ይህ ጥቅስ ይህ አባባል ተባለ? እንትኑን ልክ ነህ። ምዕራፏን እና ቦታውን አካባቢውን መጣልኝ። ይህንን እድል ከነ ማብራሪያው ሐዋርያ ስራ ላይ ሐዋርያው ጳውሎስ አጋቦስ የሚባል ነቢይ ባለዚህ ቀበቶ ብሎ እንዲህ አይነት አደጋ ይገጥመሃል ብሎ ባለ ጊዜ እምቢ ብሎ እኔ ጌታ ሞት የሚመስል ሞት መሞት ፈልጋለሁ እምቢ ብሎ ሄዳለሁ ስል አይ እንግዲህ የጌታ ፈቃድ ይሁን ብለን ዝም አል ያለው። እሺ በጣም እናመሰግናለን ጋርሽን ብርማ። እንግዲህ የቀረው አንድ ወረቀት ብቻ ነው። ቁጥር መጥራት አይቻልም። ሁለት ቁጥር ነው። ወንጌላዊ ሁሴን መሐመድ ስሙ ራሱ ደስ ሲል ሁሴን መሐመድ ማለት እንደው ትርጉሙን ብናቀው ሁሴን ማለት ያው በጣም ጥሩ ማለት ነው። መሐመድ ማለት ደግሞ የተመሰገነ ማለት ነው። እና ሲጠቀለል በጣም ጥሩ የተመሰገነ ሰው ማለት ነው። ሉቃስ 2 ምዕራፍ ሉቃስ ምዕራፍ 2 ቁጥር 11 ስለማን ምን ይናገራል? የጥቅሱ መልእክት በቃለ ተናገረ። እንግዲህ ሉቃስ ወንጌል ምዕራፍ 2 ላይ ቀደም 2:13 ላይ መላእክቶች ያበሰሩት ነውና ኦሬዲ ስለ ኢየሱስ መወለድ ነው የሚናገረው። ኢየሱስ መወለድ ነው። ከዛ መላእክት ደስ ያላቸው ደግሞ 13 ላይ ያመሰግኑ ይርዳሉ። ስለዚህ ስለ ኢየሱስ መወለድ ነው የሚያወራው። በብይን ማምነው ቃል በቃል እንግዲህ ካላችሁ ጠንከር ይላል፣ ግን ስለ ኢየሱስ መወለድ ነው ዛጋ የሚያወራው። ቀጥሎ 13 ጋር ሲሄድ ግን እያመሰገኑ ቀደም ባሪያም ይሁን ለሰው ልጆች ሰላም እያሉ የሚያብራሩት ፓርት ነው ማለት ነው። የመልእክቱን ሐሳብ አግኝተዋል። ጥቅሱ ግን ያው ልደት ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው አምላክ ሆነ ቢባል አይታሰብም፣ ሊሆንም አይችልም። ግን በፍጥረት ታሪክ ውስጥ አምላክ ሰው ሆነ።
ይሄኮ ከአይምሮ በላይ እኮ ነው። አምላክ ሰው ሆነ። እስቲ አምላክ ሰው ሆነ እንበል ሁላችንም። አምላክ ሰው ሆነ ና ጥቅሱን በቃላችን የምናውቀው ጥቅስ ነው። ጥቅሱን አልመለስከውም እንግዲህ ውጤቱን ለዳኞች ነው መተው የሚመለሰው ካለ ራሴ ለመልሰው ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል። አሜን። የተወለደው ማን ነው? አንደኛ መድኃኒት ነው፣ ሁለተኛ ክርስቶስ ነው፣ ሶስተኛ ጌታም ይሆን አይደለም ጌታ የሆነ ነው። ክብር ለርሱ ይሁን። በጣም በጣም እናመሰግናለን። እንግዲህ እኔ ማይኩ ማይሰራ መስሎኝ ነበር፣ ለከብደም በደም ይሰራ። በጣም እናመሰግናለን ተወዳዳሪዎቻችን። ውጤታችሁ ተይዟል። ውጤታችሁን ከምሳ በኋላ የምንገልጽላችሁ ይሆናል። ምሳ በልተን ስንመለስ ሽልማታችሁም ውጤታችሁም የሚሰጣችሁ ይሆናል። አሁን ወደ ምሳው ስነ ስርዓት እንሄዳለን።